ይህ የአዲስ 1879 የታሪክ ማስታወሻ ነው። ሰሜን ሸዋ ውስጥ የዝንጀሮ ዘፈን በመባል የሚታወቀው ዘይቤ ከጥንት የወረደ ኪነ ጥበባዊ ዳራ ለመሆኑ የአካባቢው አረጋውያን ይናገራሉ። የዝንጀሮ ዘፈን ሰዎች በሰዎች ላይ ተረበኛ ግጥም የሚጥሉበት ወግ ነው። የዝንጀሮ ዘፈን መባሉም ገጣሚውን ወይም ተራኪውን በዝንጀሮ ከለላ የመጋረድ ዘዴ ነው። ለዝንጀሮ ዘፈን መነሾ የሚሆነው ደግሞ እንደ ትክክለኛ ሰውነትና ምግባራዊ ውሎ የመሳሰለው ጉዳይ ነው። በዝንጀሮ ዘፈን እየተሳበበ ተረብ የሚወርድበት ግለሰብ አብሮ ከመሳቅና ከመቀለድ ውጪ ክብር የተነካ ብሎ ሊያኮርፍም ሆነ ሊጣላ ባህሉ አይፈቅድለትም። ይልቁንም ዝንጀሮ ስለ እኔ እንዲህ አለቻለው ማለት ሰዎችን የሚያዝናኑ ግለሰቦች እስከ ዛሬም ድረስ ያጋጥማሉ። እዚያው ሰሜን ሸዋ የዝንጀሮ ዘፈን በተለይ በደቦ ላይ ደቦኞችን ለማዝናናት ድካምን ለማዋዛትና ሥራን ለማፋጠን የሚያግዝ ተወዳጅ ወግ በመሆኑ ሁሉም ወገን ጆሮ ይሰጠዋል። የዝንጀሮ ዘፈን ሹሞችን ሳይቀር ነውርና ክፋታቸውን በማነፍነፍ በህብረተሰብ ውስጥ ያሉ ጉምጉምታዎችን የሚያፈርጥ ተረባዘል ግጥሞችን ይደረድር እንደነበር ይነገራል። ረኞችም ዋነኛ የዝንጀሮ ዘፈን ማዛመቻና ማዳረሻ ነበሩ ይባላል። ዝንጀሮ እንዲህ አለች እያለ ግጥም የሚያፈልቀውን ሰው ሁሉም ያደንቀዋል። ቀልደኛው፣ ዚቀኛው፣ ወገኛው እየተባለም ይሞካሻል። ዝንጀሮ በዚህ ሰሞን ምን አለች እስቲ ወጋምጣ እየተባለ ሲጠየቅ የሚያስቁ ግጥሞችን እየደረደረ ሰዎችን ያዝናናል። ለማንኛውም የዝንጀሮ ዘፈን በመባል የሚታወቁትና ከአረጋውያን አንደበት የሚደመጡት ተረበኛ ግጥሞች በቀላሉ ተቀርተው የማያልቁ ቢሆኑም በየምክንያቱ ከተባሉት ጥቂት በመጨለፍ እንዲህ እንመለከተዋለን። ግራዝማች በላቸው የተባለ አሟዳ ባላባት በሰጋር በቅሎ ሲያልፍ ዝንጀሮዎች ከጎመራ ሰብል ገብተው ሲሸመጥጡ ይመለከትና ወርዶ ድንጋይ ፍለጋ ይጀምራል። ሊያባረራቸው ማለት ነው። በዚህ ጊዜ ሆዳቸው አላስጎነብስ ብሎ እንዳወቃቸው ያዩ ዝንጀሮዎች ግራዝማች በላቸው በበቅሎ ይፍሰሱ ጠግበን እንወጣለን ድንጋይ እስኪያነሱ መቼ ተፈጠሩ ለጠባቂነት እርሶም ያምርቦ ግራዝማችነት በየትም አልታየ ቀፈታም ዝንጀሮ በሳቅ አይግደሉን በላቸው ዘንድሮ ዝንጀሮ ቢወፍር አይወጣም ገደል በቅሎ ላይ ሲቀመጥ ያስቃል ወደል በማለት በግራዝማች ውፍረትና ተክለ ሰውነት ክፉኛ እንዳላገጡ አረጋውያን ይተርካሉ። ግራዝማች እንዲህ ያለውን ስድብ የተቀየጠበት ተረብ የሚወርድባቸው ዝንጀሮ ሳይሆን አጅሬ ሰው መሆኑ ቢያውቁም በዝንጀሮ ስለተመካኘ ዱታ ለማለት አይዳዳቸው። አስታጥቃቸው ድክር የተባለው ፉንጋ ቢጤ ደግሞ ጋቢና ዱላውን አስቀምጦ ጥሻ ውስጥ ሲጸዳዳ የተመለከቱ ዝንጀሮዎች ዱላውን አስቀምጦ ወገቡን ሲሞክር ይመስላል ግመሬ አስታጥቃቸው ድክር ሸማ ሳያጣፋ ቢገባ መሃላችን ቅጠል አጎረስ ነው መስሎን ወንድማችን አሉት ይባላል። ሰብል አጠባበቅ ላይ ልልነትና መዝረክረክ የሚያሳዩ ገበሬዎችንም በስም እየጠሩ እንዲህ ይሏቸዋል ዝንጀሮዎቹ። ከዘለለው እርሻ ለእንጀራ መጣለው፣ ከሲደልል እርሻ ለደቦ መጣለው፣ ከደፈረሱ እርሻ ለጠላ መጣለው፣ ዘንድሮ በታሳስ ልጄን እድራለው ይላሉ። መልክና ቁመናቸው ከዝንጀሮ ቤተሰብ አይሻልም የሚሏቸውን ጎረምሶችም አማች ለማድረግ ሲዳዳቸው በስም እየጠሩ መልኩ ምሳያችን
قمتو كوياتشن لجاتشنن ياغبا يهونا ماچاتشن تدار كجلوتال يافواتشال ملاكو قونجو لجالتشن شماغلي لاكو تناغا قدلو باياليو شللا ينيال لجي تلفات آغن يمليلا يلواتشو نبار إبالال يزنجرو زفن بسووچ يتغتما زنجروچ اندي عالو يتوالا يميغتم غتمناو بسمين شوا اكبابي يزنجروش غتم يتلمدناو تنكاراو بتنكارانتو يموغسال يودسال فاريو دغمو بفارينتو لكلكون ينكروال لكلكون ينكروال يزنجرو غتم غتاميو مان اندهونا ايتاوقم نغرغن بچاواتا محل يسمال قطمو يتغطمبت اكالي اندي حالي بلو قيمايزم اندياوم دكمتو سينغرو ينقال نقطوم دكمتون قرفو بزنجروچو اندي موغس يدرقال يخ يتلمدو سرعات تاريكو بزوناو ودفيت بسفات انملكتالن ود بيتسبوچاچن سلابرونتاچو سلاوداجنتاچو كلب نامسكنالن بقطعي اندي هون دام ربن تملسن متعلن نامسكنالن عديس 18 سبعة.